ለተላላቅ ሰዎች አስተዋጽኦ ያደረጉ ሰዎች ሚኒስትር መስሪያ ቤቱ በተለይም መንግስት ዕውቅና በመስጠት ለሌላው በተለይ በህይወት ላሉ ተላላቅ ሰዎች ተስፋ ለመሆን መንግስትም ለእንደዚህ አይነት ክብር ላላቸው አስተዋጽኦ ያደረጉ ኢትዮጵያውያን ተላላቅ ሰዎች ዕውቅና የሚሰጥ መሆኑን በዚሁ አጋጣሚ ለማሳየትና ከዚህ በኋላም ደግሞ የራሱ አሰራር ተፈጥሮ ወጥ በሆነ መንገድ የምንሰራ መሆኑንም ከዚህ በኋላ ለመግለጽ እንወዳለን። እንደ ወጥ የሆነ አሰራር ስካውን ስለሌለ ከዚህ በኋላ ወጥ የሆነ አሰራር ተፈጥሮ በእንዲህ አይነት መንገድ ሰዎችን ተላላቅ ሰዎችን ስንሸኝ ስርዓት ኖሮት የሚሸኙበት በክብር የሚሸኙበትን አሰራር የሚፈጥር መሆኑን በዚሁ አጋጣሚ እገልጻለሁ። ስለዚህ እኒህን ታላቅ ኢትዮጵያዊ ጋሽ ውብሸት እንግዲህ ሲፈጠሩ ኢትዮጵያዊ ናቸው፣ ሲኖሩ ኢትዮጵያዊ ናቸው፣ ሲሞቱም ኢትዮጵያዊ ሆነው መሞት የመረጡ ታላቅ ሰው ናቸው። እኒህን ኢትዮጵያዊ ደግሞ በኢትዮጵያዊ ባህል በኢትዮጵያዊ ደንብ ሁሉም ኢትዮጵያዊ ኢትዮጵያዊ ሆነው የኖሩትን ታላቅ ሰው በኢትዮጵያዊ ባህል ሁሉም ኢትዮጵያዊ አንድ ላይ ሆኖ እንዲሸኛቸው በሚኒስትር መስሪያ ቤታችን እና በታላቁ የኪነ ጥበብ እና የማስታወቂያ ማህበረሰብ ስም ጥሪ እያደረግን የቀብር ስነ ስርዓቱ ወይንም አሸኛኘቱ ፕሮግራም በተመለከተ እንግዲህ በኋላ የሚዘረዘር ሆኖ ጠዋት የካቲት 25 ረብለት ነገ ማለት ነው ከጠዋቱ 5 ሰዓት ጀምሮ አስከሬናቸው ከመኖሪያ ቤታቸው ከመስቀል ፍላወር ከሚገኘው መኖሪያ ቤታቸው ተነስቶ በመኪና ታጅቦ መስቀል አደባባይ ይደርሳል። በመስቀል አደባባይ የተለያዩ ያሸኛኘት ስነ ስርዓቶች ይከናወናሉ። ከመስቀል አደባባይ 7 ተኩል ተነስቶ ከመስቀል አደባባይ 7 ሰዓት ተኩል ተነስቶ አስከሬናቸው በሰረገላ በክብር በማርሽ በፖሊስ ማርሽ ታጅቦ ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል የሚያመራ ይሆናል። እንግዲህ የኒህ ታላቅ ሰው የመጨረሻ ስንብት ኢትዮጵያን በተጠቀሰው ስንብት ላይ ሁሉም ኢትዮጵያዊ በተጠቀሰው ሰዓትና ቦታ በመገኘት የክብር አሸኛኘት እንዲያደርግላቸው አስተባባሪ ኮሚቴው መንግስትና የኪነ ጥበቡና የማስታወቂያው ማህበረሰብ አስተባባሪ ኮሚቴው ጥሪያችንን እናስተላልፋለን። በድጋሚ ለወዳጅ ቤተሰቦቻቸውና ለመላው ኢትዮጵያውያን መጽናናትን እንመኛለን። አመሰግናለሁ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።